ተናስተልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች ሰዓቱን አጫጭር መረጃዎች እጄ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከመታደምጧቸው አጫጭር መረጃዎች መካከል ኮንዶሚኒየምን በተመለከተ አዲስ ዜና አለ የማስደምጣችሁ ይሆናል። በሌላ በኩል ክብራን አድማጮች ከወደ ትግራይ ክልል መልካም ዜና ተሰምቷል። ይህም የመታደምጡት ሌላኛው ጉዳይ ነው የሚሆነው። እንዲሁም ድንበር ጥሶ የገባው የአልሸባብ ሰራዊትን ለወሬ ነጋሪ እንዳይተርፍ አድርጎ የደመሰሰው የሶማሌ ክልል ልዩ ኃይል ለአዲስ ተልእኮ ወደ ድንበር በትናንትናው ዕለት መሸኘቱን መዘገቢያ አይዘነጋም። በዛሬው ዕለት ደግሞ የኢትዮጵያ ሀገር መከላከያ ሰራዊትም የሶማሌ ክልል ልዩ ኃይሎችን ተቀላቅለዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የሀገር መከላከያ ሰራዊቶችን በዛሬው ዕለት አግኝተው አናግረዋል። ዝርዝሩን የምታደምጡት ነው የሚሆነው። በሌላ በኩል ክቡራን አድማጮች የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣን እለቃለሁ ማለታቸው ይታወቃል። ይህንን ተከትሎ ለስልጣን እየተወዳደሩ ያሉ ሁለት ፖለቲከኞች ብቻ ቀርተዋል። ከሁለቱ አንዱ እንደሚያሸንፉ ከወዲሁ ግምት የተሰጣቸው ግለሰብ ናቸው። ነገር ግን በዛሬው ዕለት እኔ ብመረጥ የማደርገው ብለው የተናገሩት ነገር በርካቶችን ያስደነገጠ ሆኗል። ጉዳዩን መነጋገሪያ ሆኗል። በተለይም ቻይናን ተያይዞ ያሉት ነገር እኔም ብትመርጡኝ በቻይና ላይ ማዕቀብ ከመጣል ነው ስራዬን የምጀምረው፣ የቻይናን ባህል፣ የቻይናን አጠቃላይ ሁኔታ ከእንግሊዝ ውስጥ ጠራርጌ በማጥፋት ነው በማለት መናገራቸው በርካቶችን አነጋጋሪ አድርጓል። ከወዲሁ ገና ሳይመረጡ ጠላትን የማፋፋምና ጠላትን የማነሳሳት ተግባር እያካሄዱ ነው ተብሎባቸዋል። የምታደምጡት ነው የሚሆነው። ከወደ ግብጽ የተሰማ አንድ አነጋጋሪ መረጃ አለ። ይህም የምታደምጡት ይሆናል። በተለይ የግብፁን መረጃ እንድታደምጡትና በዚያ ጉዳይ ላይ የተሰማችሁን ሀሳብ አስተያየት ኮመንት ላይ እንድታሰፍሩ ጋብዛለሁ። ወደ ዝርዝሩ ልለፍ፣ አብረን እንከታተለው። በቅድሚያም በመዲናችን አዲስ አበባ የተሰረዘው የጋራ መኖሪያ ቤቶች እጣም በሁለት ሳምንት ውስጥ ይወጣል ተባለ። ሐምሌ 1 ቀን 2014 ዓ.ም በይፋ እጣ ከወጣበት በኋላ የማጭበርበርና ከባድ ሙስና ወንጀል እንደተፈጸመበት የተጋለጠው ሙሉ በሙሉ እንዲሰረዝ የተደረገው የ20/80ና የ40/60 የጋራ መኖሪያ ቤቶች እጣ በሁለት ሳምንታት ጊዜ ውስጥ እንደሚወጣ ተሰማ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤ እንደተናገሩት ትክክለኛ ቀኑን እርግጠኛ ሆኜ መናገር ባልችልም የጋራ መኖሪያ ቤቶች እጣ በሁለት ሳምንት ጊዜ ውስጥ ይወጣል ብለዋል። የጋራ መኖሪያ ቤቶቹን እጣ በቅርብ ለማውጣት ሌላ ሶፍትዌር እንደሚጠቀሙና ጥራቱን መረጋገጥ እንዳለበት ጠቁሞ ትንሽ መታገስ አስፈላጊ መሆኑን ገልጸዋል። ቤቶቹን እየተጠባበቀ የሚገኘው ህዝብም ለጥራት ቅድሚያ እንዲሰጥና አስተዳደሩም በጥራት ለመስራት የሚቻለውን ሁሉም ጥረትና ጥንቃቄ እንደሚያደርግ ጠይቀው ከንቲባዋ ወይዘሮ አዳነች አበቤ በድርጊቱ የተጠረጠሩ 16 የሚደርሱ አስተዳደሩ ሰራተኞችም አሁንም በህግ ቁጥጥር ስር መሆናቸውንና ሌላም የሚመለከተው ሰው ካለ አሁንም በህግ ቁጥጥር ስር ይውላል፣ እርምጃው ይቀጥላል ስለማለታቸው ተዘግቧል። በሌላ ዜና ከትግራይ ወደ ተሰማው ዜና እናልፋለን። መልካም ዜና ነው። በትግራይ ክልል በተለያዩ ዞኖች በጦርነቱ ምክንያት ጉዳት የደረሰባቸው የውሃ አውታሮች ተጠግነው ለህብረተሰቡ አገልግሎት መስጠት መጀመራቸውን የኢትዮጵያ ቀይ መስቀል ኮሚቴ አስታወቀ። በትግራይ ክልል ሰሜናዊ፣ ምዕራብና ማዕከላዊ ዞኖች በግጭቱ ምክንያት ጉዳት ደርሶባቸው የነበሩ የውሃ አውታሮች ጥገና ተደርጎላቸው አገልግሎት መስጠት ስለመጀመራቸው ነው ዓለም አቀፉ የቀይ መስቀል ኮሚቴ ባወጣው መግለጫ ያስታወቀው። በግጭቱ ምክንያቱም ጉዳት የደረሰባቸው እነዚህ የውሃ አውታሮች ወደ ነበሩበት ለመመለስ የውሃ ፓምፖች፣ ጄኔሬተሮች፣ የውሃ ማጣሪያ ኬሚካሎችን በመለገስ አገልግሎት መስጠት እንዲችሉ መደረጉን የዓለም አቀፉ ቀይ መስቀል ኮሚቴ መረጃ ያመለክታል። በሌላ ዜና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የሶማሌ ክልል ልዩ ኃይልን ለማገዝ የተሰለፈውን የሀገር መከላከያ ሰራዊትን በዛሬው ዕለት ጎበኙ። የሶማሌው ክልል ርዕሰ መስተዳደር ሙስጠፌ መሐመድ አሸባሪው አልሸባብን ሙሉ በሙሉ ለመደምሰስ ከሶማሌ ክልል ልዩ ኃይል ጋር የተቀላቀለውን የሀገር መከላከያ ሰራዊትን አባላትን በዛሬው ዕለት አግኝተዋል፣ ጎብኝተዋል። አሸባሪውን የአልሸባብ ታጣቂዎችን እየደመሰሰ የሚገኘው ጀግናው የሶማሌ ክልል ልዩ ኃይልን ለማገዝ
በማገዝ የሀገር መከላከያ ሰራዊት ዘመቻውን መቀላቀሉን ከክልሉ ኮሚኒኬሽን የተገኘው መረጃ ያመለከተ ሲሆን ሰሞኑን አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ሾልኮ የገባው የአሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ለሁለት ቀናት ከተከበበ በኋላ ለወሬ ነጋሪ እንዳይተርፍ ተደርጎ ሙሉ በሙሉ መደምሰሱን የክልሉ መንግስት የጸጥታው ምክር ቤት ያወጣውን መረጃ ዋቢ በማድረግ መረጃውን ማድረስ አይዘነጋም። ርዕሰ መስተዳደር ሙስጠፌ መሐመድም በአሸባሪው አልሸባብ ቡድን ላይ ከተደረገው ኦፕሬሽን በድል የተመለሰውን የክልሉን ልዩ ኃይል ሰራዊትን ለሌላ አዲስ ግዳጅ ወደ ሀገሪቱ ድንበር በትናንትናው ዕለት ሸኝተዋል። ባለፉት 3 ቀናት ድንበር አልፎ የገባውን የአሸባሪውን አልሸባብ ታጣቂ ቡድን በመቶዎች የሚቆጠሩ በላይ አባላቶቹ ሲገደሉ ቡድኑ ሲጠቀምባቸው የነበሩ 13 ተሽከርካሪዎችም ሙሉ በሙሉ መቃጠላቸው ተገልጿል። በሌላ ዜና የእንግሊዝ ጠቅላይ ሚኒስትር ለመሆን እየተወዳደሩ የሚገኙት ሪሺ ሱናክ ገና በውድድር ላይ እያሉ ቻይና የእንግሊዝ ጠላት ናት ብለው ፈረጁ። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከፓርቲያቸውና ከስራ ባልደረቦቻቸው በደረሰባቸው ጫና ስልጣን ለቃለው ማለታቸው ይታወሳል። ይህንን ተከትሎ ቦሪስ ጆንሰንን ለመተካት 11 እጩዎች ቀርበው በመጨረሻም የህንድ ዝርያ ያላቸው ሪሺ ሱናክ እንዲሁም ሊዝ ትሩስ የመጨረሻው የውድድር ምዕራፍ ላይ ደርሰዋል። የብሪታንያ የፋይናንስ ሚኒስትር የሆኑትና አሁን ላይ ቦሪስ ጆንሰንን ለመተካት በመጨረሻ ትንቅንቅ ላይ የሚገኙት ሪሺ ሱናክ ምርጫውን አሸንፈው የብሪታንያ ጠቅላይ ሚኒስትር ከሆኑ በቻይና ላይ በርካታ ማዕቀቦችን እንደሚጥሉ መናገራቸው ከወዲሁ አስተዳደራቸው ላይ አነጋጋሪ ጥያቄዎች እንዲነሱ አድርጓል። ቻይና የአውሮፓንና የብሪታንያን ቴክኖሎጂዎች እየሰረቀች ነው የሚሉት እጩ ጠቅላይ ሚኒስትሩ በስልጣን ዘመናቸው አንዴ ስልጣኗን ይቆናጠጡ እንጂ ቻይና ለፋብሪካዎቿ ከብሪታንያ የምትገዛቸውን የቴክኖሎጂ ውጤቶችም እንዳይደርሷት አደርጋለሁ፣ ማዕቀብ እጥላለሁ ብለዋል። ምርጫውን አሸንፈው ከወዲሁ የስልጣኑን መንበር ይቆጣጠሩታል ተብሎ ከወዲሁ ከፍተኛ ግምት ተጥሎባቸው የነበሩት ሪሺ ሱናክ ቻይናን በሚመለከት የሰጡት አስተያየት አወዛጋቢ ሆኗል። ቻይና አሁን ላይ ሌላ ሀገርን የወረረችው ሩሲያን እየደገፈች ትገኛለች። ከሩሲያ ነዳጅ በገፍ በመግዛት እኛ አውሮፓውያን የምንጥለውን ማዕቀብ ፈጽሞ እንድትቋቋመው አድርጋታለች በማለት ቻይናን ከሰዋል። የሚገርመው ነገር ቻይና ራሱ ከዚህ በፊት እኚሁ እጩ ጠቅላይ ሚኒስትር ሪሺ ሱናክ ቢመረጡ ከሌሎች እጩዎች ጋር ሲነጻጸሩ የተሻሉ መሪ ሊሆኑ ይችላሉ ስትል ደግፋቸው ነበር። እጩ ጠቅላይ ሚኒስትሩ ሱናክ በምርጫው ካሸነፉ በብሪቴን ያሉ ከ30 በላይ የቻይና ባዕል ማዕከላትን ሙሉ በሙሉ ጠራርገው እንደሚዘጉ ከወዲሁ ዝተዋል። ቻይና ከቴክኖሎጂ ወረራዎች ባለፈ በባህልና ሌሎችም ተያያዥ ዘርፎችም ተጽዕኖ እየፈጠረችብን ነው የሚሉት ሱናክ ይህንን በብሪታንያ ምድር እንዲከወን አልፈቅድላትም ሲሉ በምክር ቤቱ ተናግረዋል። አሁን ላይ በሁለቱም እጩ ጠቅላይ ሚኒስትሮች ውድድር እያደረጉ ሲሆን ቦሪስ ጆንሰንን ከሁለቱ ማን ይተካል የሚለው በፈረንጆቹ መስከረም 5 ቀን 2022 ዓ.ም የብሪታንያ ወግ አጥባቂ ፓርቲ ያሳውቃል ተብሎ ይጠበቃል። በሌላ ዜና ግብጽ። በግብጽ ተማሪዋን የገደለው ግብጻዊ በሞት ሲቀጣ በቀጥታ የቴሌቪዥን ስርጭት ለመላው ግብጻውያን ይፋ ተደርጎ እንዲታይ ፍርድ ቤት ትዕዛዝ ሰጠ። አንዲት ተማሪን የገደለው ግለሰብ የሞት ቅጣት ሲፈጸምበት በቀጥታ የቴሌቪዥን ስርጭት እንዲታይ ነው የግብጽ ፍርድ ቤት ትዕዛዝ የሰጠው። የሞት ቅጣቱ ተፈጻሚ ሲሆን በቀጥታ ቴሌቪዥን ስርጭት እንዲታይ የጠየቀው ፍርድ ቤቱ ይህንን ሂደት ህጋዊ ለማድረግ የህግ አንቀጽ ማሻሻያም እንዲደረግም አስቸኳይ ጥያቄ አቅርቧል። መሐመድ አደል የተባለው ግለሰብ ናይራ አሽራፍ የተባለችን ሴት በስለት ወግቶ ሲገድል የሚያሳይ ቪዲዮ ባሳለፍነው ወር ግብጽ ውስጥ ከተሰራጨ በኋላ ህዝባዊ ቁጣን መቀስቀሱን የዘገበው ቢቢሲ ናይራ አሽራፍን ግለሰቡ የገደላት ከምትማርበት ዩኒቨርሲቲ ውጪ ሲሆን የፍቅር ጥያቄውንም ባለመቀበሏ ነበር ህይወቷን እየቀጠፈው።
ድርጊቱን የሚያሳይ ቪዲዮ ግብጽ ውስጥ በስፋት ከታየ በኋላ በርካቶች ቁጣቸውን ገልጸዋል ተብሏል። የግብጽ ፍርድ ቤት ለሀገሪቱ የህዝብ ተወካዮች ምክር ቤት ባስገባው አስቸኳይ የትዕዛዝ ደብዳቤ የ22 ዓመቱ መሐመድ በሞት ሲቀጣ በቀጥታ ቴሌቪዥን ስርጭት ለመላው ግብጻውያን እንዲተላለፍ ጠይቋል። የሞት ቅጣቱ ሲፈጸም ቢያንስ የተወሰነ ክፍሉ እንኳን በቴሌቪዥን በቀጥታ ስርጭት ለግብጻውያን ቢተላለፍ መቀጣጫ እንደሚሆንና ሌሎችም ከዚህ አይነት ቅጣትም ራሳቸውን ለመጠበቅ ሲሉ ህጋዊ መንገድን ይከተላሉ ብሏል። በግብጽ ውስጥ ተግባራዊ የሆነው የሞት ቅጣት ተግባራዊ የሚሆነው እስር ቤት ውስጥ በሚፈጸም ስቅላት ሲሆን ቅጣቱ በቀጥታ እስከዛሬ ድረስ አይተላለፈም ነበር። እንደ አውሮፓውያኑ በ2015 የወጣ የተባበሩት መንግስታት ድርጅት የዳሰሳ ጥናት እንደሚጠቁመው 8 ሚሊዮን ግብጻውያን ሴቶች የጥቃት ሰለባ ናቸው ይላል። የናይራ አሽራፍ ግድያን ተከትሎ የማንሱራ ግዛት የተካሄደውን የፍርድ ቤት ሂደት በርካታ ግብጻውያን ተከታትለውታል። አምነስቲ ኢንተርናሽናል የተባለው ለሰብአዊ መብት እንደሚሟገት የሚገልጸው ድርጅት በአወጣው መረጃ መሰረት ግብጽ በ2021 ብቻም በዓለም ላይ የሞት ቅጣት ከሚጥሉ ሀገራት በሶስተኛ ደረጃ ተቀምጣለች ሲል ገልጾታል። የግድያ ወንጀል የመጨረሻው ቅጣት ሞት ሲሆን ቅጣቱ ሲፈጸም እንብዛም በአደባባይ አይታይም፣ በቴሌቪዥን የመተላለፍ እድሉም ውስን ነው ተብሏል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1998 አንዲት ሴትና ሁለት ልጆቿን የገደሉ ሶስት ግለሰቦች የሞት ቅጣት ሲፈጸምባቸው በቴሌቪዥን መርሃ ግብር በቀጥታ መተላለፉ እንደተለየ አጋጣሚ ይጠቀሳል። ግብጽ ወሲባዊ ጥቃት እንዲሁም ወሲባዊ ትንኮሳ በብዛት ከሚመዘገብባቸው ሀገራት መካከል አንዷ ናት ያለው ቢቢሲ ሴቶች ላይ ያነጣጠረ ግድያ ከዚሁ ጋር በተያያዘም የግብጻዊቷ የቴሌቪዥን መሰናዶ አቅራቢ ሻይማ ገማል ግድያም ተጠቃሽ ነው ብሏል። እንደ ቢቢሲ ዘገባ ከሆነ የተባበሩት መንግስታት ድርጅት በግብጽ የጥቃት ሰለባ ናቸው ካላቸው 8 ሚሊዮን ሴቶች መካከል አብዛኞቹም ጥቃት የሚደርስባቸው በገዛ ቤተሰቦቻቸው እንዲሁም በፍቅር አጋሮቻቸው ነው ብሏል። በተጨማሪም በርካታ ሴቶችም ህዝብ በሚሰበሰብባቸው አደባባዮች በማያውቋቸው መንገዶችም ወሲባዊ ትንኮሳ እንደሚፈጸምባቸው ሪፖርቶች አመልክተዋል ሲል የዘገበው ብሪታንያ ብሮድካስቲንግ ኮርፖሬት ወይም ቢቢሲ ነው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። Yeah.